በዛሬው ዕለት ሐዋርያ ወይም ደግሞ ሐዋርያነት ምንድን ነው የሚለውን ሐሳብ ባጭሩ የምንመለከት ይሆናል። እንግዲህ መጽሐፍ ቅዱሳችን ከዘፍጥረት ጀምሮ እስከ ራእይ ድረስ ስናየው እግዚአብሔር ራሱ እንዳጠቃላይ የተልእኮ አምላክ እንደሆነ ያሳየናል። እግዚአብሔር በየትኛውም ዘመን ላይ የሰራውን ስራ ስንመለከት እግዚአብሔር ሚሽን ያለው አምላክ እንደሆነ የሚያሳየን ሲሆን የሐዋርያነትን ትርጉም ስንመለከት ሐዋርያ ማለት በግሪክ አፖስቶሎስ ማለት ሲሆን አፖስቶሎስ ከሚለው ቃል አፖስትል የሚል እንግሊዘኛው ቃል ድራይቭ ተደርጓል። እንግዲህ አፖስቶሎስ ወይም ደግሞ አፖስትል በአማርኛችን ሐዋርያ ብለን ያልነው ፍቺው የተላከ ማለት ነው። እንግዲህ ሐዋርያ ብለን ቃሉን ስናነሳ በአይምሯችን ሊመጣ የሚገባው ትርጉም የተላከ ማለት እንደሆነ ልናስተውል ይገባል። ስለዚህ የትኛውም ሰው ሐዋርያ ነኝ ወይም ደግሞ ሐዋርያዊ ተልእኮ አለኝ ብሎ ሲል የተላኩ ነኝ ወይም ደግሞ መልእክተኛ ነኝ ብሎ ማለት ነው። እንግዲህ ሐዋርያ ማለት የተላከ ነው ብለን ካልን መጽሐፍ ቅዱሳችንን አሁንም ሙሉ በሙሉ ከብሉይ ኪዳን ጀምረን ያየን እንደሆን እግዚአብሔር መልእክት ያለው አምላክ፣ እግዚአብሔር መልእክተኞችን ደግሞ የሚያስነሳና የሚልክ አምላክ መሆኑን እንረዳለን። እንዳጠቃላይ በመጽሐፍ ቅዱስ ውስጥ እግዚአብሔር ያስነሳቸውን ሰዎች ስናይ ከእግዚአብሔር ዘንድ በእግዚአብሔር የተላኩ ሆነው እናገኛቸዋለን። ከዚህ አንጻር ወደ አዲስ ኪዳን መጥተን ስንመለከት ጌታችን ኢየሱስ ክርስቶስን ያየን እንደሆን በሉቃስ 19:10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ሲል እናያለን። ሚሽኑን ሲናገር ስለ ራሱ ግን ሉቃስ 4:18 ላይ ሄደን የተመለከትን እንደሆን የጌታ መንፈስ በእኔ ላይ ነው፣ ዌልካም ብያለሁ ሁላችሁንም፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ ለዕውሮች ማየትን እያለ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል፣ ቀብቶኛል ይልና ልኮኛል ደግሞ ብሎ ይላል ኢሳይያስ ነቢዩ። ስለ ጌታችን ኢየሱስ ክርስቶስ 61 ላይ ይህንኑ የትንቢት ቃል የተናገረ ሲሆን ጌታ ኢየሱስ ክርስቶስ ምድር ላይ በነበረው አገልግሎት ወቅት እንደ ሌላው ሰው ወደ ቤተ መቅደስ ሲገባ በአይሁድ ዘንድ ልማድ ነበራቸው። ማንኛውም እንግዳ ሰው ወደ እነርሱ ሲመጣ አንዳች ለሕዝብ የሚመክር ቃል ካለው ኢንቫይት ይደረጋልና ኢየሱስ ክርስቶስ እንደ ማንኛውም ሰው ሕዝብን የሚመክር ቃል ካለ እንካ ብለው ሲሰጡት የኢሳይያስን የመጽሐፍ ጥቅልል ዘረጋና የጌታ የእግዚአብሔር መንፈስ በእኔ ላይ ነው የሚለውን ስለ እርሱ የተጻፈውን ቃል ወይም ትንቢት አወጣና ነበበላቸው። በዚህም ውስጥ መቀባቱንና የተወደደችውን የጌታን ዓመት እንድሰብክ ምን አድርጎኛል? ልኮኛል ብሎ ይላል። ከዚህ እንደምናየው ጌታችን ኢየሱስ ክርስቶስ በራሱ አፖስቶሎስ ወይም ደግሞ ሐዋርያ የተላከ ነው ማለት ነው። ዕብራውያን 3:1 ላይ ሄደን ስንመለከት ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ሆይ ብሎ ይላል 3 ላይ። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። የሃይማኖታችንን ምን? ሐዋርያና ሊቀ ካህን ኢየሱስ ከሊቀ ካህንነቱ ባሻገር ሐዋርያ ሆኖ ወይም ደግሞ መልእክተኛ ሆኖ ተልኮ ከአብ ዘንድ የመጣ መሆኑን እዚህ ቦታ ላይ እንመለከታለን። የዮሐንስ ወንጌል 20:21 ላይ ሄደን እንደዚሁ ስናይ አብ እንደላከኝ እኔም ደግሞ እንዲሁ እልካችኋለሁ ብሎ ሲል ኢየሱስ ክርስቶስ ከአብ ዘንድ የወጣ ከአብ ዘንድ ተልኮ የመጣ መሆኑን ይናገራል። እንግዲህ ጌታችን ኢየሱስ ክርስቶስ ራሱ ሐዋርያ ተብሎ ከተጠቀሰ በመጽሐፍ ቅዱስ ውስጥ ከጌታ ከኢየሱስ ክርስቶስ አገልግሎት ቀጥሎ ደግሞ ጌታ ኢየሱስ ክርስቶስ ራሱ ደግሞ በሉቃስ ወንጌል ውስጥ እንደምንመለከተው ከዚህም በኋላ ይላል ሉቃስ 10:1 ላይ ሌሎቹን 70 ሾመ ይልና ሁለት ሁለት አድርጎም
ላካቸው ይላል። ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ ለሊቱን ሙሉ ሲጸልይ ካደረ በኋላ በማግስቱ 12 የሚሆኑ ሐዋርያትን ሲጠራቸውና እነኚህን የጠራቸውን ደግሞ ሐዋርያት ብሎ ሲሾማቸው እንመለከታለን። ሉቃስ 10 ላይ ሐዋርያት ብሎ ከሾማቸው በኋላ ወንጌልን እንዲሰብኩ፣ አጋንንት እንዲያስወጡ፣ ድውያንን እንዲፈውሱ፣ የሞተን እንዲያስነሱ፣ ዘይት ቀብተው እንዲጸልዩ ሲልካቸው ነው። ሉቃስ 10 ላይ እንደምንመለከተው ሰባውም ተመልሰው በመጡ ጊዜ ይላል። ሰባውም ተመልሰው በመጡ ጊዜ ምን አደረጉ? ጌታ ሆይ አጋንንትስ እንኳ ተገዝቶልናል ብለው በደስታ ጮቤ ሲረግጡ፣ ጌታ ኢየሱስ ክርስቶስ አጋንንት ስለተገዙላችሁ ደስ አይበላችሁ፣ ነገር ግን ስማችሁ በሰማያት ላይ ስለተጻፈ በዚህ ደስ ይበላችሁ። አያችሁ፣ ከአገልግሎት ይልቅ በእግዚአብሔር መንግሥት ውስጥ ወራሽ መሆን የዘላለምን ሕይወት መውረስ ብልጫ እንዳለው ጌታ ኢየሱስ ክርስቶስ ሲያስረግጣቸው እንመለከታለን። እንግዲህ እነኚህን ሐዋርያት ዮሐንስ 20:21 ላይ ከትንሣኤው በኋላ ሰላም ለእናንተ ይሁን ይላቸውና አብ እንደ ላከኝ እኔም ደግሞ እልካችኋለሁ ይላል። በሌላ ሐዋርያቶቹን ከትንሣኤው በኋላ እኔም ደግሞ እልካችኋለሁ ብሎ ሲል ሐዋርያቱ በጌታ በኢየሱስ ክርስቶስ የተሾሙ የተላኩ መሆኑን ኮንፎርም ያደርግልናል። ይህን ካየን በኋላ ከጌታችን ከኢየሱስ ክርስቶስ ሐዋርያት ወይም ደግሞ እንደ አጠቃላይ የበጉ ሐዋርያት ተብለው ይታወቃሉ። ከነርሱ በኋላ ደግሞ ሌሎች ሐዋርያቶች ሲነሱና ሲላኩ እናያለን። ሐዋርያ ሥራ ምዕራፍ 9 ላይ ሳውል የሚባል ሰው ከገዢዎች ደብዳቤ አጽፎ ቅዱሳንን እያሳደደ እየያዘ እያሳሰረ ባለበት ሁኔታ ውስጥ በዚህ መንገድ ልክ በደማስቆ ጎዳና ላይ ለዚሁ ተግባር እየሄደ ሳለ ጌታ ኢየሱስ ክርስቶስ ከሰማይ ይገለጥለትና ሳውል ሳውል ስለምን ታሳድደኛለህ ብሎ ሲል ጌታ ሆይ አንተ ማን ነህ ይላል። እዚያው ቦታ ላይ አንተ የምታሳድደኝ ኢየሱስ ነኝ፣ አሁንም የመውጊያውን ብረት ብትቃወም ይብስብሃል ካለው በኋላ ምን ማድረግ ይገባኛል ብሎ ሲል ታደርገው ዘንድ የሚገባህም ይነግርሃል፣ እየጸለያለ አናንያ የሚባል ሰው አለና ወደ እርሱ ሂዳለሁ። ከደቀ መዛሙርት አንዱ በጸሎት የተጋ ሰው አናንያ ጳውሎስ ወደ እሱ እንደሚመጣ መንፈስ ቅዱስ ነገረው፣ ተከራከረ፣ ኋላ ላይ ተቀበለ። ጳውሎስ ወደ አናንያ ሲመጣ የእግዚአብሔር መንፈስ ለአናንያ ምን ይለው ነበር? ይሄ ስለ ስሜ መከራን ይቀበል ዘንድ በብዙ ነገሥታትም ፊት ይቆም ዘንድ የመረጥኩት የከበረ ዕቃዬ ነው ብሎ ሲል ጳውሎስ ለሐዋርያነት መመረጡንና መላኩን ይነግረናል። ከጳውሎስ በኋላ በርናባስ፣ ሲላስና ሌሎች ሐዋርያት ከጌታ ከኢየሱስ ክርስቶስ እርገት በኋላ የተነሱ ሐዋርያቶች አሉ። ስለዚህ ጌታችን ኢየሱስ ክርስቶስ ሐዋርያችን ነው። ከጌታ ከኢየሱስ ክርስቶስ በኋላ እርሱ ራሱ ደግሞ 12 ሐዋርያትን ሾሞ ልኳል። ከክርስቶስ እርገት በኋላ ደግሞ እንደዚሁ ከነኚህ በኋላ የተነሱ ሌሎች ደግሞ እንደነ ጳውሎስ፣ በርናባስ፣ ሲላስ ያሉ ሐዋርያት ከረገት በኋላ የተነሱ ሐዋርያት የተላኩ ሐዋርያት ተብሎ ይታወቃል። ከዚህ ባሻገር እነ ጳውሎስ ደግሞ በቤተ ክርስቲያን ደረጃ እንደ ሐዋርያ ይልኳቸው የነበሩ መልእክተኞችም ደግሞ አሉ። እንደዚሁ ሴቶችም በሐዋርያነት የተጠቀሱ ከሐዋርያት ጋር እኩል የተጠቀሱ አገልጋዮች በቤተ ክርስቲያን ውስጥ እንዳሉ መጽሐፍ ቅዱስ ውስጥ ማየት እንችላለን። እንግዲህ ከሐዋርያት ቀጥሎ በተለምዶ ታላቁ ተልእኮ በምንለው በማቴዎስ 28 19 እስከ 20 በምናይበት ወቅት ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ተልእኮ ሲሰጥ ወደ ዓለም ሁሉ ሂዱ ይላል። ማርቆስ 16 ላይ ሂዱ ለፍጥረትም ወንጌልን ስበኩ ሲል፣ ማቴዎስ 28 ላይ ወደ ዓለም ሁሉ ሂዱ ወይም ደግሞ ወደ አሕዛብ ሁሉ ይላል። አሕዛብ የሚለው ኔሽን ይለዋል እንግሊዘኛው፣ ላቲኑ ኢቶን ይለዋል። ኢቶንስ ማለት ደግሞ የተለያየ ቋንቋ የሚናገሩ ህዝቦች ማለት ነው። ዘን ቤተ ክርስቲያን የምትሄድ ከሆነ ከዚህ በፊት በተልኳ ውስጥ እንዳየ ነው፣ ቤተ ክርስቲያንም በራሷ ምንድነች? ሐዋርያዊት ነች ማለት ነው።
ሐዋርያው ቤት ነች። ኢየሱስ ተልኮ መጣ። 12ቱን ሾሞ ላካቸው። ከ12ቱ በኋላ ከርግጥ በኋላ ሌሎች ተነስተው ተላኩ። እነ ጳውሎስ ደግሞ በተራቸው እነ ጢሞቴዎስን እነ ቲቶን እያስነሱ ደግሞ ይልኳቸው ነበር። ቤተ ክርስቲያንንም ደግሞ ራሷን ጌታ ኢየሱስ ክርስቶስ ምን አድርጓል? ልኳታል። ስለዚህ ቤተ ክርስቲያን ተልኮ አላት ብለን ስንል ሐዋርያዊት ነች ማለት ነው። ምን የምታደርግ? የምትሄድ የተላከች ናት። ቤተ ክርስቲያን ዲፋይን ስናደርግ ባለፈው እንዳየነው ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራቸውን አይደል? የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የተቀደሰ ሕዝብ፣ የንጉሥ ካህናት። እግዚአብሔር ከድቅድቅ ጨለማ ውስጥ መረጠንና በድቅድቅ ጨለማ ውስጥ ወደሚኖሩት ላክን። ስለዚህ በቤተ ክርስቲያን ተልእኮ ውስጥ ከዚህ በፊት እንዳየነው አንዱ የሚሽኗ አካል መሄድና ወንጌልን መስበክ ነው። ኢየሱስ ልኮኛል ብሎ ሲል አፖስቶሎስ የምንለውን የተላከ የሚለውን ወይም ሐዋርያ የሚለውን ቃል መጠቀሙ፣ እዚህም ጋር ሂዱ ብሎ ሲል ለቤተ ክርስቲያን መላኳን ሐዋርያዊ ሚሽን እንዳላት የሚያሳይ። ስለዚህ ቤተ ክርስቲያን ከሚሽኗ አንጻር ሐዋርያዊት ቤተ ክርስቲያን ነች። እንግዲህ ሐዋርያዊነት ወይም ደግሞ የሐዋርያት አገልግሎት የሚለውን ሐዋርያ ምንድን ነው የሚለውን ሐሳብ ካየን የሐዋርያት ሥራ ወይም ተግባር ምንድን ነው? ጌታችን ኢየሱስ ክርስቶስ እንደ ሐዋርያ ተልክ ያለው ብሎ ሲል ምንድን ነው ያደረገው? ሉቃስ 4:18 ላይ ስንመለከት ጌታ ኢየሱስ ክርስቶስ ስለመጣበት ወይም ስለተላከበት ተልኮ ሲናገር ምን ይላል? ቃል በቃል የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። ሌላ ቦታ ላይ አምላካችን የሚበቀልበትን ይል የሰው ልጆች በዲያብሎስ ተገዝቶ በዲያብሎስ ጭቆና ውስጥ እንደመኖራቸው እግዚአብሔር ያንን የጭቆና ዘመን ለመበቀል በጎነቱን፣ መልካምነቱን፣ ምሕረቱን፣ ጸጋውን በክርስቶስ ኢየሱስ በኩል መልአኩን ያሳያል። ስለዚህ የተወደደችውን የጌታን ዓመት ሲል የምሕረትን ዓመት፣ የምሕረትን፣ የፈውስን፣ የይቅርታን ዓመት፣ የረፍትን ዓመት፣ የሰላምን ዓመት በወንጌል ውስጥ አለ። ይህ ዓመት የወንጌል ትሩፋት። ስለዚህ ጌታችን ኢየሱስ ክርስቶስ አገልግሎቱ ወይም ሐዋርያነቱ ስለሚነካቸው ነገሮች ሲናገር ወንጌልን መስበክ፣ ለታሰሩት መፈታትን፣ ለዕውሮች ማየትን፣ የተጠቁትን ነፃ ማውጣት፣ የተወደደችውን የጌታን ዓመት መስበክ ይላል። ስለዚህ ጌታ ኢየሱስ ክርስቶስ ገና እንደመጣ ሀ ብሎ አፉን ሲከፍ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ ይናገር ነበር። መጥምቁ ዮሐንስን ከጌታ ከኢየሱስ ክርስቶስ በፊት ተልኮ ነው የምናየው። እሱም ጋር ሐዋርያዊነትን እናያለን። ለምን? የጌታም ቀን ከመምጣቱ በፊት ወይም ወደ መቅደሱ ጌታ ከመምጣቱ መልእክተኛዬን ነው መልእክተኛዬን ምን አደርጋለሁ እልካለሁ ብሏል በነቢዩ ሚልክያስ በኩል። ስለዚህ ዮሐንስ ሲመጣ መጥምቁ ዮሐንስ የሚል ስያሜ ይሰጠው እንጂ ከሚሽኑ አንጻር ዮሐንስ ሐዋርያዊ አገልግሎት ነበረው፣ የተላከ ነው ማለት ነው ባጭ። ስለዚህ አንድ ሰው ተልክ ያለው ብሎ ሲል ወይም ደግሞ ሐዋርያ ነኝ ብሎ ሲል ምን አይነት ሚሽን ነው ያለው? እንደ አጠቃላይ እንኳን ስንወስድ የትኛውም በአምስቱ ኦፊስ ውስጥ የተጠራ ሰው በሐዋርያ ሊሆን ይችላል፣ በአስተማሪነት፣ በነቢይነት፣ በወንጌላዊነት ሊሆን ይችላል፣ በረኝነት ሊሆን ይችላል። የመጀመሪያው ሊታይበት የሚገባው ተግባር ታላቁ ተልኮን መፈጸም ነው። ማቴዎስ 28:19-20 የተጠቀሰው ወደ ዓለም ሁሉ ሂዱ ወንጌልንም ስበኩ እንዳለ የመጀመሪያው ነገር መሄድና የተሰጠውን መልእክት ማድረስ። ከዚያስ ያዘዝኳችሁንም ሁሉ እያስተማራችኋቸው በአብ በወልድ በመንፈስ ቅዱስ ስም ምን አድርጓቸው? አጥምቋቸው፣ ደቀ መዛሙርቴም አድርጓቸው። አሁን የቤተ ክርስቲያን ሚሽን የእያንዳንዱ አገልጋይ ሚሽን ነው ማለት ነው። አስ ኤ ኮንግሬጌሽን ወይም ደግሞ ዩኒቨርሳሊ ቤተ ክርስቲያን ተልኳ ይሄ ነው ብለን ስንል የእያንዳንዱም ተጠርቻለሁ ተልክ ያለው ባይ አገልጋይ ሚሽኑ ይሄ ሲሆን፣ ኢንዲቪጁዋሊም እንደ ክርስቶስ ብልት ወይም ደግሞ እንደ አንድ አማኝም ስንሄድ
ታላቁን ተልኮ የመፈጸም ግዴታና ኃላፊነት አለበት ማለት ነው። ስለዚህ ቆሮንቶስ ሁለተኛው ላይ 5:17 ጀምሮ ስናይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ነው አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል ይለና እግዚአብሔርም በክርስቶስ በኩል ዓለምን ከራሱ ጋር ያስታርቅ ነበር ይለና በእኛም ምን አኖረ ይላል? የማስታረቅን ቃል አኖረ። ተልከናል ካልን የተላክንበት መልእክት አለን ማለት ነው። ስለዚህ እኛም ደግሞ ከእግዚአብሔር ጋር ታረቁ ብለን ሰዎችን እንለምናለን። ስለ ክርስቶስ ምኖች ነንና አምባሳደርስ መልእክተኞች የተላክነንና ተመልከቱ፣ እንደ አጠቃላይ ቤተ ክርስቲያን ሐዋርያዊት ነች ካልን እያንዳንዱ አማኝ ሐዋርያዊ ተልኮ አለው ማለት ነው፣ ወይም ሐዋርያዊ ስራ አለው ማለት ነው። ስለዚህ እንደ ግለሰብ እንኳን ራሳችንን ካየን ታላቁን ተልኮ የመፈጸም ኃላፊነት ወድቆብናል። ታላቁ ተልኮ ወይም ደግሞ የቤተ ክርስቲያን ተልኮ የምንለው የመጀመሪያው ነገር ወንጌልን መስበክ መሄድ፣ ወንጌልን መስበክ በአብ በወልድ በመንፈስ ቅዱስ ማጥመቅ ይላል። ከዛ እያስተማሩ ደቀ መዝሙር ማድረግ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ በአገልግሎት ውስጥ ሐዋርያ ሥራ 10:38 ላይ እንደሚናገረው ይህንን ስለ ራሱ የተናገረውን ሐሳብ ጴጥሮስ በደንብ አድርጎ ቁጭ አድርጎት እናያለን። የሐዋርያ ሥራ 10:38 ምን ይላል? እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው ይላል። በመንፈስ ቅዱስ በኃይልም ቀባው ይለና እርሱም ወንጌል እየሰበከ በአጋንንት የተያዙትን ነፃ እያወጣ በየመንደሮች ሁሉ መልካም እያደረገ ይዞር ነበር ይላል። አንድ አምባሳደር ሲላክ ሪፕሬዘንት የሚያደርገው አገሩን ነው፣ መንግስቱን ነው። መንግስቱን የመስበክ፣ መንግስቱን የማስተዋወቅ፣ መንግስቱን የማስፋት ስራ እንደተሰጠው ሁሉ ክርስቲያንም ምድር ላይ ሲኖር የሰማያዊው መንግስት ዜጋ ወይም አምባሳደር ነው። ከእግዚአብሔር ዘንድ ምንድነው ያለው ቆሮንቶስ ውስጥ? መልእክተኞች ነን። መልእክተኞች የሚለው እንግሊዘኛው ዊ አር አምባሳደርስ ይላል። ሌላ አጀንዳ የለውም አምባሳደር። እስከ ተሰጠው ዓመት ድረስ እንደምንም ተግቶ በተቀመጠበት ግዛት ውስጥ የሀገሩን መንግስት ዓላማ፣ ሐሳብ፣ እቅድ እያስተዋወቀ ሞር አገሩ በእርሱ በኩል በኤምባሲው በኩል አምባሳደሩ በሚሰራው ስራ የተቀመጠበት አገር ላይ ተጽዕኖ ፈጥሮ ልክ ና ተብሎ ሲጠራ የሚሄድበትን ቀን ነው በጉጉት የሚጠባበቀው። የብዙዎቻችን አዘሆል የቤተ ክርስቲያን ትልቁ ኪሳራ ምድር ላይ ዘላለም እንደምንኖር አድርገን ማሰብ ወይም ደግሞ የመጣንበትን ሚሽን መዘንጋት ነው። አምባሳደር የመጣበትን ተልኮ ረስቶ ሌላ ስራ ሲፈጽም አይገኝም፣ ሌላ ስራ ሲሰራ አይገኝም። እንደተላከ አንድ ቀን መንግስቱ ሃሎ ብሎ በአስቸኳይ ያለውን ነገር ሬዲ አድርገህ ለቀህ እንድትመጣ ብሎ ማለቱ አይቀርም። ስለዚህ ያቺ የስልክ ጥሪ ወይም ያቺ ትዕዛዝ እስክትደርሰው ጊዜ ድረስ በቻለው ሁሉ ለሌላ ሹመት ለመብቃት ባለው አቅም ሁሉ አክቲቭሊ እየሰራ እየጣረ እየተጋ ጊዜውን በመዋጀት ይጨርሳል። እንግዲህ ጌታችን ኢየሱስ ክርስቶስ ለሶስት ዓመት ተኩል ያክል ቆይቷል። በሶስት ዓመት ተኩል ቆይታ ውስጥ አባቴ የላከኝን ስራ ላደርግ ይገባኛል ይላል። መቼ? ቀን ሳለ። አያችሁ? ቀን ሳለ። ሌላ ጊዜ ደግሞ ማንም ሊሰራ የማይችልበት ጨለማ ከመምጣቱ በፊት ማንም ሊንቀሳቀስ የማይችልበት ጨለማ ኢነሴንስ መሰናክል ማለት ነው። እንቅፋት፣ ከዓላማ የሚያስት ዓላማን እንዳንወጣ እንዳንፈጽም የሚያዘናጋ እንቅፋት የሚሆን እጅን የሚይዝ እግርን የሚይዝ ነገር ሊመጣ ስለሚችል ማለት ነው። ኢየሱስ ያ ሰዓት ሳይመጣ በፊት አባቴ የላከኝን ስራ ልፈጽም ላደርግ ይገባኛል ሲል እንመለከታለን። ኢየሱስ ክርስቶስ ለሶስት ዓመት ተልኮ በመጣበት ወቅት የመጣበትን የአምባሳደርነትን ሚሽን ጨርሶ እስከሄደ ጊዜ ድረስ አንዲትም ሰኮንድ አንድ ደቂቃ ሲባክን አንመለከትም። ምን ሊያደርግ እንዳለ ያውቀዋል። ምን ማድረግ እንደሌለበት ያውቀዋል። ከነበረው ሁኔታ፣ ከጊዜው ሁኔታ፣ ከዘመኑ ሁኔታ፣ ከፖለቲካው ጋር፣ ከተለያዩ ነገሮች ጋር ሲጠላለፍና ሚሽኑ ሲወሰድበት አንመለከትም። የመጀመሪያ ቻሌንጅ የገጠመው
ከዲያብሎስ ነበር። የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርገህ በላ። መላእክቱን ስላንተ ያዛል ተብሎ ተጽፏልና ራስህን ከመቅደሱ ጫፍ ላይ ወደ ምድር ወርውር፣ ወድቀህ ብትሰግድልኝ እነኚህን ሁሉ ሰጥሃለሁ አለ። የምድርን ስልጣናት አሳይቶት። ኢየሱስ ክርስቶስ ግን ለምን እንደመጣ ያውቃል። ለምን እንደመጣ ያውቃል። በአንድ ወቅት ላይ የሰው ልጅ በሰው እጅ ተላልፎ ይሰጣል፣ ይሞታል፣ በሶስተኛውም ቀን ይነሳል ብሎ ስለሞቱ ሲናገር ጴጥሮስ አይ ጌታ ሆይ ይሄማ አይሆንብህ ሲል ዞር በል አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና ብሎ ሲገስጸው እናያለን። አንደኛ ነገር ሰይጣን የጴጥሮስን አይምሮ ተጠቅሞ ጌታ ኢየሱስ ክርስቶስን ከሚሽኑ ሊያስቀረው ሊያደናቅፈው መመኮሩን ስናይ አደባክ ያለውን መንፈስ ነው የገሰጸው። ይሄ ሐሳብ ኢየሱስ ዲዘርን ሲያደርገው በቀጥታ ከስጋና ከደም ሳይሆን ከክፉ ዓለም የተላከና በጴጥሮስ አማካኝነት የተወረወረበት እንደሆነ ሲያውቅ ዞር በል አንተ ሰይጣን የመልስ ምቱን ያደረገው ከጴጥሮስ ጋር ሳይሆን አደባክ እየወረወረ ያለውን ክፉ ነው። ስለዚህ ኢየሱስ ክርስቶስ ምድር ላይ በነበረበት ወቅት እንደ አምባሳደር ወይም እንደ ሐዋርያ ሲመላለስ ምንም ያባከነው ጊዜ ሳይኖር ማስተማር ያለበትን አስተምሮ፣ መስበክ በሚገባው ሰዓት ሰብኮ፣ ደቀ መዝሙር ማድረግ በሚገባው ሰዓት አብሯቸው ጊዜ እየወሰደ እያስተማራቸው፣ ያስተማራቸውን ደግሞ እንደገና እየላከ ፕሩቭ ሲያደርግ ሰባውን ሾመ ይልና ሁለት ሁለት አድርጎ ላካቸው። እዚህ ቦታ ላይ አንዳንዶች 72 ደቀ መዛሙርት ነው የነበረው ብሎ ይላሉ። አንዳንዶች ደግሞ 70ውን ነው ሁለት ሁለት አድርጎ ይላካቸው ብሎ ይላሉ። 70ም ሆነ 72ም ሆነ ግን ኢየሱስ ክርስቶስ መጨረሻ አካባቢ ላይ 12ቱን ይሁዳ ሲወጣ ጠርቶ ሐዋርያት ብሎ ሾመዋቸው ሲልካቸው ነው ያለ። እንግዲህ ለቤተ ክርስቲያን የተሰጠ ተልእኮ ኢየሱስ ክርስቶስ ቀድሞ ሰርቶት አልፏል። ስለዚህ ቤተ ክርስቲያን ከክርስቶስ የተለየ ሚሽን የላት። ክርስቶስ ጀምሮት የሄደውን ተልእኮ የማስቀጠል ኃላፊነትና ግዴታ ነው ያለባት። ስለዚህ ክርስቶስ ሐዋርያዊ እንደመሆኑ ይሰራቸው የነበሩ ነገሮች አሁን እንዳየነው በዝርዝር የተቀመጡ ነገሮች ናቸው። ከክርስቶስ ኢየሱስ ቀጥሎ ደግሞ የተላኩት ሐዋርያት ምንድን ነው ሲሰሩ የነበሩ? ዌልካም ፍቅር። ከክርስቶስ በኋላ የተላኩ ደግሞ ሐዋርያት ምንድን ነው ያደርጉ የነበሩት? እነርሱም ክርስቶስ ጀምሮት የነበረውን ሐሳብ ነው ያስቀጠሉት። ከዚያ በኋላ ያለችውን ቤተክርስቲያን ይሄንኑ ሐሳብ ነው ይዛ የምትሄደው። ስለዚህ የሐዋርያ ተግባሩ ስራው ምንድን ነው ብለን ካለን እንዳጠቃላይ በማቴዎስ 28 19 እስከ 20 የተጻፈውን ታላቁን ተልእኮ መፈጸም ነው ብያለሁ። እንግዲህ ከሐዋርያት ቀጥሎ ቤተክርስቲያን ይሄን ሚሽን ከተሰጣት ቤተ ክርስቲያንም በራሷ ደግሞ ሐዋርያዊት ነች ብለናል። ሐዋርያዊት ነች ብለን ስንል የተላከች ነች እያለን፣ ወደ ታች ደግሞ ስንወር እያንዳንዱ ምእመን ሐዋርያዊ ተልእኮ ተሰጥቶታል። የመሄድ ወንጌልን የመስበክ የማስተማር ደቀ መዝሙር የማድረግ ኃላፊነት ተሰጥቶታል። እንግዲህ ሐዋርያት በዋናነት ስራቸው ምንድን ነው? የጌታ የኢየሱስ ክርስቶስ ወይም የበጉ ሐዋርያት ምን ሰሩ የሚለውን ባጭሩ አንስቼ ጨርሳል። የበጉ ሐዋርያት ጌታችን ኢየሱስ ክርስቶስ በማቴዎስ 16 18 ላይ በዚህችም ማለት ላይ ቤተ ክርስቲያንን እሰራለሁ የገሃነምም ደጆች አይችሏትም ብሎ እንዳለው ቤተ ክርስቲያን ገና ስላልተመሰረተች ለመጀመሪያ ጊዜ ሐዋርያው ጴጥሮስ 120ዎቹ መካከል ቆሞ አፉን ከፍቶ ወንጌልን መስበክ ሲጀምር በዚያ አካባቢ ላይ ተሰብስበው ከነበሩ ከብዙ ሺዎቹ መካከል ወደ 3000 የሚሆኑቱ ልባቸው ተነካና ወንድሞች ሆይ ምን እናድርግ ብለው ሲሉ ንስሐ ግቡ፣ ተጠመቁ፣ የመንፈስ ቅዱስንም ስጦታ ተቀበሉ ብሎ ካላቸው በኋላ 3000 የሚያህሉ ነፍሳት ወደ ቤተ ክርስቲያን ሲጨመሩና ለመጀመሪያ ጊዜ ክርስቶስ ኢየሱስ ወደፊት እሰራለሁ ያላት ወይም መሰርታለሁ ያላት ቤተ ክርስቲያን ስትተከል እንመለከታለን። ምናልባት የካቶሊክ ቤተ ክርስቲያን ቁልፍ የመንግሥተ ሰማያትን ቁልፍ ሰጥቻለሁ ብሎ ጴጥሮስን ስላለው ቤተ ክርስቲያን በጴጥሮስ ላይ ነው የተመሰረተችው ብሎ ይላሉ። ነገር ግን የመንግሥተ ሰማያት መክፈቻ ቁልፍ ብሎ ሲል እዚህ ጋር ጴጥሮስ የሰበከውን ቃል ነው
ጴጥሮስ ገና አፉን ሲከፍት ለመጀመሪያ ጊዜ 3000 የሚያህሉ ነፍሳት ወደ ቤተ ክርስቲያን ሲጨመር ወይም ቤተ ክርስቲያን ለመጀመሪያ ስትመሰረት እንመለከታለን። ለዚህ ነው ኤፌሶን 2:20 ላይ በሐዋርያትና በነቢያት መሰረት ላይ ምን ሆናችኋል ይላል? ታነጻችኋል ይላል። ፋውንዴሽኑ ማን ነው? ከዚህ በፊት እንዳነሳሁት መሰረቱ ክርስቶስ ሲሆን ጴጥሮስ ያደረገው በፋውንዴሽኑ ላይ ወሰደና 3000 የሚሆኑ ጡቦች እንደረደረ በሰውኛው ምሳሌ። ከዛስ የሚመጣ ሁሉ በየጊዜው የሚላክ የሚነሳ ሐዋርያ ሌላም ሰው በሉት የሚያመጣው ነፍስ በዚህ ልክ በጡብ ላይ እየደረደረ እየጨመረ እንደሚሄድ በመሰረቱ ላይ በታነጹት እያነጸ የሚሄድ ሥራ ነው የሚሰራው እንጂ ዛሬ የምትመሰረት ምንም አይነት ቤተክርስቲያን የለችም። ብዙዎች ግን በተሳሳተ መልኩ የቤተክርስቲያን ምስረታ በዓል እያሉ ሲናገሩ እንሰማለን። ቤተክርስቲያን አንድ ጊዜ በክርስቶስ ላይ ተመስርታለች። አሁን የምንሰጠው አገልግሎት ግን የማነጽ ሥራ ነው። በተመሰረተው መሰረት ላይ እያመጣን የመደርደር ህንፃውን ወደ ፍጻሜ እንዲገሰግስ ከፍ ከፍ እንዲል በግንባታው ላይ እየጨመርን እያነጽን የመሄድ ሥራ። ምናልባትም ቤተክርስቲያን ተከላ እንጂ ምስረታ የሚባል ነገር ፈጽሞ ኢመጽሐፍ ቅዱሳዊ ነው። ግን የሐዋርያ ትልቁ ሥራ ሐዋርያ ማለት የተላከ ነው ብለን ካለን የተላከ ሰው ጌጡን ወንበር እስኪያቃጥለው ድረስ አንድ ቦታ ላይ ቁጭ ይላል። የጌታችን የኢየሱስ ክርስቶስ ሐዋርያት እየተንቀሳቀሱ ቤተ ክርስቲያንን ይተክሉ ነበር። የሐዋርያ ሥራ ምዕራፍ 13 ላይ በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ ይልና እነኚህም ጌታን ሲያመልኩና ሲጦሙ ሳለ የጌታ መንፈስ ምን አለ? ሳውልንና በርናባስን ለጠራኋቸው ሥራ ለዩልኝ፣ ሴት አፓርት ገለል አድርጉልኝ ብሎ ሲልና ያለ ሽማግሌዎቹም እጃቸውን ከጫኑ ከጸለዩ በኋላ አሰናበቷቸው። እነኚህ ሰዎች ከቤተ ክርስቲያን ተልከው ወጡ ማለት ነው። ተልከው ሲወጡ በአንጾኪያ የጀመረ አገልግሎታቸው በአውሮፓ በኤሽያ አካባቢ ላይ በርካታ አብያተ ክርስቲያናትን በመትከል ይታወቃሉ። ለምሳሌ የጳውሎስና የበርናባስን ጉዞ ስናይ ምናልባት በቴዎሎጂ ደረጃ መጽሐፍ ቅዱስ ስንማር የጳውሎስ ሚስዮናዊ ጉዞ ተብለው ይጠቀሳሉ። 3 ያክል ሚስዮናዊ ጉዞዎችን አድርጓል። በ3ቱ ሚስዮናውያን ጉዞዎቹ ቤተክርስቲያን ተከላዎችን በአብዛኛው ሲያደርግ እንደገና ደግሞ የተከሏቸውን ቤተክርስቲያናት ደግሞ መልሶ የመጎብኘት ሥራ ይሰሩ ነበር። ስለዚህ ሐዋርያ ባይ ኔቸር አንድ ቦታ አይቀመጥም። አንድ ቦታ ቁጭ በል አይለው። ባገኘው አጋጣሚ ሁሉ ወንጌል ወዳልደረሰበት አካባቢ በመሄድ ወንጌልን በመስበክ ወንጌልን በማዳረስ የሚንቀሳቀስ የሚተጋ ጳውሎስ ሌሎች በሰበኩበት ቦታዎች ሳይሆን ወንጌል ወዳልደረሰባቸው አካባቢዎች በመሄድ ወንጌልን ሰበኩ ያለ ከተሰበከባቸው ስፍራዎች እየራቀ እየሄደ ሌሎች አካባቢዎች ላይ ወንጌልን ሲሰብክ እንመለከታለን። አንዳንድ ጊዜ ዋጋ በመክፈል ውስጥ ሕይወቱን በአደጋ ሁኔታ ውስጥ እያስገባ የጌታ የኢየሱስ ክርስቶስን ወንጌል ሲሰብክ እንመለከታለን። በየትኛውም ሁኔታ ውስጥ በማይመች ሁኔታ ውስጥ ልክ ለጢሞቴዎስ እንዳለ በጊዜውም አለ ጊዜውም ጽና፣ መከራን ተቀበል፣ የወንጌል ሰባኪነትን ስራህ አድርግ ብሎ ጢሞቴዎስን መክሯል። ይሄ ማለት የትኛውም ተልክ ያለው የሚል ሰው ሁኔታ፣ አጋጣሚ፣ ምቹ ጊዜ፣ የማይመች ጊዜ ሳይል የትኛውም ወቅት ላይ ስታንድ ባይ ሆኖ የወንጌሉን መልእክት ለማድረስ የሚሄድ የሚተጋ መሆኑን ያሳያል። እንግዲህ ሂዱ የሚለው ቃል ወይም የተላከ የሚለው ቃል እንዳጠቃላይ ያየን ስለሆነ እንደ ቤተ ክርስቲያን መሄድ አለባት። እንደ አገልጋይ አምስት ኦፊስ ውስጥ የተጠራ መሄድ አለበት። እንደ ኢንዲቪጁዋል አማኝም ደግሞ ስንወስድ አማኙ ራሱ ሐዋርያዊነት ሚሽን አለው። ሐዋርያ ማለት የተላከ ማለት ነው። ዘግይታችሁ ለገባችሁ አፖስቶሎስ የሚለውን ግሪክ ቃል ያነሳሁት በክርስቶስ ላይ ነበረ የሐዋርያነት መንፈስ ወይም ተልእኮ በ12ቱ ላይ ነበረ። ከእርገት በኋላ በተነሱም ሐዋርያት ላይ ነበር። እንደ ሚሽን ደግሞ ለቤተ ክርስቲያን በተሰጠው በተለምዶ ታላቁ ተልእኮ በምንለው ውስጥ ሂዱ ወንጌልንም ለፍጥረት ስበኩ ብሎ እንደማለቱ
እያንዳንዱ አማኝ ሐዋርያዊነት መልእክት ወይም ደግሞ ተልእኮ አለው ነው እያልኩ ያለሁት። ከሆነ ሐዋርያ የሚሄድ ነው ብለን ካልን እንደ ብርሃን በጨለማ ባሉት መካከል እንድንሄድ ለዚህ ተመርጠናል። ጌታ ኢየሱስ ክርስቶስ እንደ በጎች በተኩላዎች መካከል ምን አደርጋችኋለሁ? እልካችኋለሁ። በዓለም ስትኖሩ የዓለም ብርሃን ናችኋል። ስለዚህ እንደ ብርሃን የሆነ ቦታ ላይ ቁጭ ብለን ወይም ተቀብረን የምንቀመጥ ሳይሆን ወደ ጨለማው በጨለማ ውስጥ ወደሚኖር ሶሳይቲ እየሄድን ብርሃናችንን ልናበራ፣ ብርሃናችንን አይተው ደግሞ ሰዎች የሰማዩ አባታችንን ሊያከብሩ ለዚህ ተጠርተናል። እንግዲህ ከጌታችን ከኢየሱስ ክርስቶስ ሐዋርያት እንደምንመለከተው ሐዋርያ በተፈጥሮ አንድ ስፍራ ላይ የሚቀመጥ አይደለም። ከስያሜውም እንዳየነው ሐዋርያ ማለት የተላከ ማለት ነው። የተላከ ከሆነ ደግሞ አንድ ቦታ ላይ የተወሰኑ ሰዎች ቆልቁሎ እኔ ሜጀር ነኝ፣ እኔ አፖስትል ነኝ፣ እኔ እንትና ነኝ እያለ አያቅራም። ጳውሎስን ውሰዱት። ተው ባለዚህ መታጠቂያ በኢየሩሳሌም ሰዎች እንደዚህ ያስሩታል ብሎ በጳውሎስ መታጠቂያ እጁን አስሮ አጋቡስ የሚባል ነቢይ ለጳውሎስ መልእክት አመጣ። ጳውሎስ ግን ምን አለ? እኔ ስለ ጌታዬ ስለ ኢየሱስ ክርስቶስ ወንጌል ነፍሴ በእኔ ዘንድ ፈጽሞ እንደማትከብር አድርጌ ቆጥሬያለሁ። ምን ማለት ነው? ቀድሜ በሕይወቴ ላይ ሞትን ወስኜ ፈርጄ ነው አውጄን የወጣሁት። ስለዚህ ስለ ወገኔ ይላል፣ ስለ ሥጋ ዘመዶቼ፣ ስለ እስራኤል ስል እኔ ራሴ እንኳን የተረገምኩ ሆን ዘንድ መርጫለሁና አለ። ኧረ ተው ጳውሎስ፣ ትንሽ ሰንበት ትበል፣ ትንሽ ቆይ ኖ አለ። ለመኑት አይደል? እኔ ሕይወት አጥቼ እኔ ሲኦል ገብቼ እስራኤል ሁሉ ቢድን እንኳን እመርጣለሁ አለ፣ የእኔ ሞት እነሱን የሚያድን ከሆነ እያለ። አያችሁ፣ ለነፍሳት ያለው ፍቅር። እውነተኛ ሐዋርያ ለጠፉት ለነፍሳት እዚህ ድረስ የሚያንቀው ፍቅር አለ። እስራኤል ሁሉ ይድኑ ዘንድ እኔ ሕይወት ባጣ እመርጣለሁ፣ መዳን የሚቻል ከሆነ በእኔ መጥፋት። እኔ አንድ ሲኦል ገብቼ እስራኤል ሁሉ ቢድን ደስ ይለኛል እያለ የሐዋርያት ሥራ ምዕራፍ 20 ላይ በኢስያ ያሉትን የቤተ ክርስቲያን መሪዎች ጠርቶ ወደዚህ ከገባሁበት ጊዜ ጀምሮ ይላቸዋል፣ በብዙ እንባና ጸሎት እናንተን ከመምከርና ከማስተማር ወደኋላ ያልኩበት ጊዜ የለም። ስለዚህ በገዛ ደሙ የዋጃት የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ብሎ የመሰናበቻ መልእክት ሲያቀርብ እንደ ሐዋርያ ምን ማድረግ እንደነበረበትና ምን ሲያደርግ እንደነበረ ይናገራል። ከእግዚአብሔር ምክር ሁሉ ምን አላደረግኩም፣ አላስቀረሁባቸውም። ዘ ሆል ካውንስል የምንለው በየትኛውም አቅጣጫ ያንጻል፣ ህዝቡን ይጠቅማል ከሚል ምክር ከእግዚአብሔር ቃል ውስጥ አውጥቼ ከማስተማር፣ ከመገሰጽ፣ ከመምከር፣ ከመጸለይ ለዛውም በብዙ እንባና ጸሎት ይላል እነኚህን ነገሮች ከማድረግ ወደኋላ ብዬ አላውቅም። አሁንም እኔ ስሄድ ይላል በመካከላችሁ ተኩላዎች ወይም ደግሞ ሐሰተኞች ነቢያት ከመካከላችሁ እንዲነሱ አውቃለሁ። ስለዚህ ለመንጋው ሁሉና ለራሳችሁ ምን በሉ ተጠንቀቁ ብሎ የቤተ ክርስቲያን መጋቢያንን ሲመክራቸው እንመለከታለን። ስለዚህ ሐዋርያ በጳውሎስ አገልግሎት ውስጥ እንኳን ስናይ ስለ ሌሎች አማኞች ወይም ስለ ቤተ ክርስቲያን የመማለድ፣ የመጸለይ፣ የመምከር፣ የማስተማር ከስህተት ትምህርት ወይም ደግሞ ከተኩላዎች ከሐሰተኛ አስተምህሮ ምን የማድረግ የመጠበቅ ኃላፊነት ወይም ስራ አለበት። የጌታችን የኢየሱስ ክርስቶስ ሐዋርያት ይህንን ስራ ሲሰሩ ነበር። የበጉ ሐዋርያት የሚባሉት በአዲስ ኪዳን የተጻፉት አብዛኞቹን መልእክቶች ስንመለከት በበጉ ሐዋርያት የተጻፉ መልእክቶች ናቸው። ጳውሎስ ከእርገት በኋላ የተነሳውን ጨምሮ መልእክቶች ሁሉ ትልቁ ፐርፐዛቸው ምንድን ነው? በክርስቶስ ኢየሱስ በማመን ወይም ደግሞ በወንጌል በማመን ሕይወት ያገኙ አማኞች እንዴት መኖር እንዳለባቸው ደግሞ ያውቁ ዘንድ እንደ ኢንስትራክሽን ወይም ደግሞ እንደ መመሪያ የተጻፈ መልእክት ነው።
ስለዚህ ቤተክርስቲያን ከወንጌል አልፋ የተደረሳለች መልእክቶች ጋር ወንጌልን ስናምን ኦሬዲ ህይወት አግኝተናል። አንድ ሰው ወደ ወንጌል መጥቶ ወንጌልን ሲያነብ ጌታን ነው የሚያገኘው፣ ከጌታ ጋር ነው የሚተዋወቀው። ለዚህ ነው ብዙ ጊዜ አዲስ ሰው ሲሆን የዮሐንስ ወንጌል አንብብ ወይ ማቴዎስ ማርቆስ ነው ወደ ወንጌል ነው የምንመረው። ወንጌል ኢየሱስ ነው። ወንጌል ስለ ኢየሱስ ነው፣ ስለ ውልደቱ፣ ስለ ሞቱ፣ ስለ መነሳቱ፣ ስለ እርገቱ፣ ዳግም ደግሞ እንደሚመጣ ነው። ይህንን በወንጌል ያገኘችውን ህይወት ግን ቤተክርስቲያን በአግባቡ መምራት ትችል ዘንድ መልእክቶች ተጽፈዋል። ለምሳሌ የኤፌሶን መልእክትን ስንወስድ ከባልና ከሚስት ጋር በተያያዘ መልኩ በክርስቶስ ራስ በሆነውና አካሉ በሆነችው በቤተ ክርስቲያን መካከል ስለሚኖረው አንድነት ወይም ሊኖር ስለሚገባ ፌሎሺፕ ይናገራል። ቆላሲያስ ጋር ደግሞ ስትመጡ ስለ ክርስቶስ መለኮትነት፣ አምላክነት ይናገራል። ብዙ ጊዜ ኤፌሶንና ቆላሲያስ ባልና ሚስት ናቸው ተብሎ ይታወቃል። ለምን? ኤፌሶን ጋር ስንሄድ ሞር ኦፍ ስለ ቤተ ክርስቲያን ነው የሚያወራው። ቆላሲያስ ጋር ደግሞ ስንሄድ በአብዛኛው አብላጫው ስለ ክርስቶስ ራስነት መለኮትነት ይናገራል። ስለዚህ በጌታ ከዳንን በኋላ ቤተክርስቲያን በክርስቶስ በወንጌሉ የመጣውን እውነት ካገኘች በኋላ ዕለት በዕለት መመሪያ ይሆናት ዘንድ መልእክቶች ተጽፈዋል። እነኚህ መልእክቶች ያመኑት አማኞች ዕለት በዕለት ሕይወታቸውን እንዴት መምራት እንዳለባቸው ያውቁ ዘንድ እንደ መመሪያ የተጻፉ መልእክቶች ናቸው። ከዚህ አንጻር የትኛውም ሐዋርያ ነኝ ተልክ ያለው የሚል ሰው ሌሎችን የማስተማር፣ ደቀ መዝሙር የማድረግ፣ የማስተዳደር፣ የመመገብ፣ ከስህተት አስተምሮ የመጠበቅ ኃላፊነት አለበት። እንግዲህ ስጠቀልለው ሐዋርያ ማለት ምን ማለት ነው የሚለው ነው እያየን ያለው። ከአምስቱ ውስጥ አፖስቶሎስ የሚል ቃል ነው በግሪክ። አፖስቶሎስ ማለት ደግሞ የተላከ ማለት ነው። እንግሊዝኛው አፖስቶሎስ ከሚለው አፖስትል የሚለውን ፎርም አድርገዋል። አፖስትል የሚለው እንደዚሁ በቀጥታ ከዛ ጋር ትርጉሙ አንድ ነው። ሴንት ዋን ማለት ነው፣ ተላከ ነው። ጌታችን ኢየሱስ ክርስቶስ እንደ መላኩ ተልክ ያለው እንደማለቱ ሐዋርያ ነበረ፣ ወይም የሐዋርያነት መልእክት ነበረው። የበጉ ሐዋርያት የምንላቸው ደግሞ የራሱ ሐዋርያት እንደዚሁ የተላኩ ናቸው። ከእርገት በኋላ የተነሱ አሉ። እንደ አጠቃላይ ደግሞ ቤተ ክርስቲያን ሐዋርያዊት ነች። ለምን? ሚሽን ተሰጥቷታል። ሚሽኗ ደግሞ ታላቁ ተልእኮ መፈጸም ነው። ታላቁ ተልእኮ ደግሞ ሂዱ ወንጌልን ስበኩ ብሎ ስለሚል የምትሄድ ናት። ቤተ ክርስቲያን ሐዋርያዊት ከሆነች ደግሞ የትኛውም በክርስቶስ ኢየሱስ አምኖ በአጥቢያ ቤተ ክርስቲያን ውስጥ ጆይን የሚያደርግ ሰው መልእክተኛ፣ ሐዋርያዊ መልእክት ያለው አምባሳደር ነው ማለት ነው። ከዚህ አንጻር ታላቁ ተልእኮ እንዳጠቃላይ የትኛውንም ምዕመን ይመለከታል ማለት ነው። ስለዚህ በበጎች እንደ በጎች በተኩላዎች መካከል እልካችኋለሁ ብሎ እንዳለው ጌታ ኢየሱስ ክርስቶስ የተላክነን፣ ዛሬም ደግሞ እግዚአብሔር በክርስቶስ ኢየሱስ አማካኝነት ሰዎችን እያስነሳ ይልካል። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እስካሁን ድረስ በትዕግስት ስለተከታተላችሁ ጌታ እግዚአብሔር ጸጋውን ሰላሙን ያብዛላችሁ። ለዛሬ ያለኝ ይህን ይመስላል።